ለ2015-16 የመህር የበልግና የመስኖ እርሻ የሚሆን የአፈር ማዳበሪያ አስቀድሞ ለአርሶ አደሩ ተደራሽ ለማድረግ እየሰራ መሆኑን ግብርና ሚኒስቴር አስታውቋል ዓለም አቀፍ ነባራዊ ሁኔታንና የዶላር ዋጋ ጭማሪን ተከትሎ አርሶ አደሩ ምርት ላይ ችግር እንዳይገጥመው መንግስት ለአፈር ማዳበሪያ ግዢ 21 ቢሊዮን ብር ድጋፍ ማድረጉን የገለጹት የግብርና ሚኒስትር ዶክተር ግርማ አመንቴ ወደ ሀገር ውስጥ የገባው የአፈር ማዳበሪያ በየማዕከላቱ እየተጓጓዘ ይገኛል ብለዋል ከባለፈው በጀት ዓመት ወደዚህኛው የተሻገረ ወደ ሁለት ሚሊዮን ኩንታል ጋራ ሲጨመር ወደ 15 ሚሊዮን ኩንታል ማዳበሪያ ለምርት አቬለብል ሆኖ የሚቀርብበት ሁኔታ ነው ያለው ማለት ነው እንግዲህ ከዚህ ውስጥ በተለይ ዘንድሮ ከተገዛው 128 ሚሊዮን ውስጥ 448 ሚሊዮን ኩንታል ወይም ደግሞ ከ30 ፐርሰንት በላይ በአሁኑ ሰዓት ጅቡቲ ደርሷል ጅቡቲ ከደረሰው 448 ሚሊዮን ኩንታል ውስጥ 95 ከመቶ ወደ ክልሎች የማዕከላዊ መጋዘን ተጓጉዟል ተገዝቶ እስካሁን ወደ ሀገር ውስጥ የገባውን ጨምሮ 55 ሚሊዮን ኩንታል የአፈር ማዳበሪያ በሀገር ውስጥ ይገኛል ያሉት ዶክተር ግርማ የዘንድሮ የማዳበሪያ ዋጋ ካለፈው አመት ጋር የሚቀራረብ እንደሚሆንም ጠቁመዋል የዚህ የ21 ቢሊዮን ብር ድጎማ በአማካይ ከባለፈው አመት ማዳበሪያ ዋጋ አንጻር ዘንድሮ ተመጣጣኝ እንዲሆን በአንድ ኩንታል 10566 ብር መንግስት ድጎማ አድርጓል ማለት ነው ከአፈር ማዳበሪያ ባሻገርም አርሶ አደሩ የመሬት ለምነትን ለመጨመርና የአፈር አሲዳማነትን ለመከላከል የተፈጥሮ ማዳበሪያ ወይም ኮምፖስት ዝግጅት ላይ ማተኮር እንዳለበትም ገልጸዋል በተመሳሳይ ለ 201516 የምርት ዘመን የሚሆን የሰብል ምርጥ ዘር በወቅቱ ተደራሽ ለማድረግ ከባለድርሻ አካላት ጋር በቅንጅት እየተሰራ እንደሚገኝም ገልጸዋል በዚህ የምርት ዘመን ወደ 15 ሚሊዮን ኩንታል የተለያዩ ሰብል ምርጥ ዘር ለማቅረብ አቅደን ነው እየሰራን ያለ ነው በአጠቃላይ በፌዴራል ደረጃ ካለው ተቋማት ልማት ድርጅቶችንም ጨምሮ እና ጨምሮ በአሁኑ ሰዓት ወደ 370 ኩንታል ወይም ደግሞ ወደ 23 ያክል የሚያክለው እነዚህ የፌዴራል የልማት ድርጅቶች ና ተቋማት የሚያቀርቡት ዘር ነው በሌላ በኩል የግብርናውን ምርትና ምርታማነት ለማሳደግ የሚያገለግሉ አግሮ ኬሚካሎችን በወቅቱ ተደራሽ ለማድረግ የተያዘውን እቅድ ተከትሎ እስካሁን 97 ሌትር አግሮ ኬሚካል መቅረቡን ነው የግብርና ሚኒስትር ዶክተር ግርማ አመንቴ የገለጹት በዚህ ምርት ዘመን ወደ 15 ሚሊዮን ሊትር የሚሆኑ የተለያዩ አግሮ ኬሚካሎችን ለማቅረብ እየተሰራ ያለበት ሁኔታ አለ ይሄም እስካሁን በተሰራው ስራ በዚህ ሰዓት ወደ 97 ሊትር የሚሆን አግሮ ኬሚካል በልማት ድርጅቶች ና በፌዴሬሽኖች በኩል ብረስራ ፌዴሬሽኖች በኩል ገብቶ በእጃችን አለ ማለት ነው ለ2015 16 የመህር የበልግና የመስኖ ልማት የሚሆኑ የአፈር ማዳበሪያ ምርጥ ዘርና ሌሎች ግብአቶች ቀድመው ለአርሶ አደሩ እንደሚቀርቡም ጠቁመዋል